የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ሁለተኛ መረጃ ጥንቅራችን እነሆ አዳዲስ ጉዳዮችን ሊያስቀኛችሁ ተከታዮቹን አበይት ነጥቦች ይዞ መጥቷል። እንደተለመደው ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮችን እንደሚከተለው እናስታውቃችሁ። ከሰሞኑ በፍርድ ቤት በዋስ እንዲለቀቁ ተበይኖላቸው የነበሩት የቀድሞው የሰላም ሚኒስትር ዴታ አቶ ታዬ ደንዳ ባልታወቁ ሰዎች ከቤታቸው ከተወሰዱ በኋላ በመጨረሻም የት እንደገቡ ታውቋል። እጅግ አወዛጋቢ ሆኖ የቀጠለው የቀድሞው ሰላም ሚኒስትር ዴታ ታዬ ደንዳ የእስርና የመፈታት ድራማ መጨረሻው ምን ሆኖ ተገኘ? በጥንቅራችን የምናስደምጣችሁ ይሆናል። ባለፉት ዓመታት በጀዋር መሐመድ መስራችነት ሲንቀሳቀስ የነበረ እጅግ በበርካታ ውንጀላዎች የሚከሰስ ድርጅት በገንዘብ እጥረት ምክንያት ሊዘጋ ነው ተብሏል። የድርጅቱን እጣ ፈንታ የተመለከተም አጭር ዳሰሳ በጥንቅራችን እናገራችኋለን። ከዚህ ባለፈ የኢትዮጵያ መከላከያ ሰራዊትን እንደ ወራሪ እንቆጥረዋለን ሲሉ ቅድመ ሁኔታ ያስቀመጡትን የሶማሊያ ሚኒስትርን ጉዳይም በዝርዝር የምንመለከት ይሆናል። ሌሎች ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። የቀድሞው የሰላም ሚኒስትር ዴታ አቶ ታዬ ደንዳ ከእስር በዋስ እንዲለቀቁ በፍርድ ቤት ቢወሰንላቸውም ከማረሚያ ቤት ከወጡ በኋላ በጸጥታ ኃይሎች ተይዘው ወደማይታወቅ ቦታ መወሰዳቸውን ባለቤታቸው ተናግረው ነበር። ታዬ ደንዳ በዋስ እንዲለቀቁ ፍርድ ቤት መወሰኑን ተከትሎ ትላንት ረቡዕ ከሰዓት በኋላ ከቅሊንጦ ማረሚያ ቤት ቢለቀቁም ከበር ላይ በደህንነት አባላትና የፌዴራል ፖሊስ መለያ በለበሱ ኃይሎች መወሰዳቸውን ባለቤታቸው ወይዘሮ ስንታየሁ አለማየሁ ለመገናኛ ብዙሃን ይፋ አድርገው ነበር። የቀድሞ ሰላም ሚኒስትር ዴታና የኦሮሚያ ክልል ምክር ቤት አባሉ ታዬ ደንዳ በዋስ እንዲለቀቁ የተወሰነው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሰኞ ህዳር 23 2017 ዓ.ም በዋለው ችሎት ነበረ። በትናንትናው ዕለት አቶ ታዬ ደንዳ በዋስ ይለቀቃሉ በሚል በቅሊንጦ ማረሚያ ቤት ሲጠባበቁ እንደነበረ የተናገሩት የታዬ ባለቤት ወይዘሮ ስንታየሁ ባለቤታቸው ወዳልታወቀ ስፍራ እንደተወሰዱ ተናግረው ነበር። ከሰዓት በኋላ 11 ሰዓት ገደማ ታዬ ከቅሊንጦ ማረሚያ ቤት በር ላይ መወሰዳቸውና እስከ ዛሬ ጠዋት ድረስም ወዴት እንደተወሰዱ ማወቅ እንዳልቻሉ ባለቤታቸው ተናግረው ነበር። ለጉዳዩ ቅርብ የሆኑ ምንጮች እንደዘገቡት ከሆነ አቶ ታዬ ደንዳ በዋስትና ከእስር እንዲፈቱ መወሰኑን ተከትሎ ትላንት ከቅሊንጦ ማረሚያ ቤት በመውጣት ላይ ያሉ በመንግስት የጸጥታ ኃይሎች ከበር ላይ ተይዘው ወደ ፌዴራል ፖሊስ ወንጀል ምርመራ ተወስደው ዛሬ ጠዋት እንደተገኙ ባለቤታቸው አስረድተዋል። የአቶ ታዬ ባለቤት ወይዘሮ ስንታየሁ ዛሬ ጠዋት ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ አምርተው ከታዬ ደንዳ ጋር መገናኘታቸውን ገልጸዋል። ወደዛ እንደወሰዷቸው ሰምተን ዛሬ ጠዋት ሄደን ነበረ። ዛሬ አግኝተነው መጥተናል። ቀጥሎ የሚሆነውን እንጠብቃለን ሲሉ መናገራቸውን አዲስ ስታንዳርድ ዘግቧል። አቶ ታዬ ህዳር 3 ቀን በኋላ ችሎት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በዋስትና እንዲፈቱ መወሰኑን ተከትሎ ትላንት ህዳር 5 2016 ከእስር ቤት እንደተለቀቁ ከበር ላይ ማስክ ባደረጉ ሰዎች መወሰዳቸውን ባለቤታቸው ተናግረው ነበር። ጉዳዩን በተመለከተ በሰጡት አስተያየትም ተለቋን ማለት አይቻልም፣ ከቤተሰቦቹ ጋር አልተገናኘም፣ ራሳቸው ናቸው ገብተው የወሰዱት። ከሰዓት 11 ሰዓት አካባቢ ከእስር ቤት ሊወጣ ሲል ቤተሰብ ሲያየው ትፈልጋለህ ብለው ወስደውት ሄደዋል። ከበላይ አካል የተጻፈ ያሉትን ደብዳቤ ይዘው ነበረ። ምን እንደሆነ ግን አላነበብንም ሲሉ መናገራቸውን ወይዘሮ ስንታየሁ አስረድተዋል። የጸጥታ ኃይሎችን ብዛት እንደሚያውቁ የገለጹት ወይዘሮ ስንታየሁ የሲቪል ልብስ የለበሱና ማስክ ያደረጉ እንደዚሁም የፌዴራል ፖሊስ ደንብ ልብስ የለበሱ አካላት ከቀኑ 5 ሰዓት ጀምሮ በሁለት ፓትሮል ተሽከርካሪ ቅሊንጦ አካባቢ ሲዘዋወሩ እንደነበረ ሰምተናል ሲሉ አክለው ተናግረዋል። የቀድሞ የሰላም ሚኒስትር ዴታ ፍርድ ቤቱ በዋስትና እንዲለቀቁ ከወሰነላቸው በኋላ ለሁለት ቀናት እስር ቤት ማሳለፋቸውን የገለጹት ወይዘሮ ስንታየሁ ይህ የሆነው በፍርድ ቤት ትእዛዝ ላይ የቀን ስህተት መኖሩ ምክንያት መሆኑን ገልጸዋል። የቅሊንጦ ማረሚያ ቤት ይህን ነገር እየጠበቀ የነበረ ይመስላል። ጥቃቅን ምክንያቶችን ሲደረድሩም ነበር ሲሉ መናገራቸውን የአዲስ ስታንዳርድ ዘገባ ያሳያል። የሰላም ሚኒስትር ዴታ የነበሩት አቶ ታዬ ደንዳ በጠቅላይ ሚኒስትር አብይ አህመድ ከኃላፊነታቸው መባረራቸውን ተከትሎ ታህሳስ 2 ቀን በጸጥታ ኃይሎች በቁጥጥር ስር መዋላቸው ይታወሳል። አቶ ታዬ ታህሳስ 2 ቀን 2016 ዓ.ም በቁጥጥር ስር ዋሉት ኢትዮጵያ ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልዕኮ በህቡ ሲሰሩ ስለተደረሰባቸው የሚል መሆኑን የጸጥታና የደህንነት የጋራ ግብረ ኃይል በወቅቱ ማስታወቅ ይታወሳል። ይህንን ተከትሎም የፍትህ ሚኒስቴር የተደራጁና የድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ህግ ታዬ ደንዳ ላይ 3 ክሶችን አቅርበዋል። በዚህ መሰረት በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 251 ሐመርሃና አንቀጽ 257 እዝባር ስስር የተመላከተውን ድንጋጌና የጦር መሳሪያ አዋጅን መተላለፍ የሚል ክስ አቅርበባቸዋል። በክሱ ላይ እንደተመለከተው ተከሳሹ የሰላም ሚኒስትር ዴታ ሆነው ሲሰሩ የሀገርን የመንግስትና የህዝብን ደህንነት ማረጋገጥ ሲገባቸው ይህን ወደ ጎን በመተው ጸረ ሰላም ኃይሎችን የሚደግፉ የፕሮፓጋንዳ መልእክቶችን በማስተላለፍ በስማቸው በተከፈተ የማህበራዊ ትስስር ገጽ ላይ ድጋፍ የሚገልጹ መልእክቶችን ሲያስተላልፉ ነበር የሚል ነው። እንደዚሁም ፍቃድ ሳይኖራቸው የጦር መሳሪያ አዋጅን በመተላለፍ በታህሳስ 1 ቀን 2016 ዓ.ም ከረፋዶ መሳት ላይ በልደታ ክፍለ ከተማ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽንኮቭ መሳሪያ ከሁለት ክላሽ ካዝና እነዚሁም ከ60 ጥይት ጋር ተይዘው መገኘታቸውን ተጠቅሶ ክስ ቀርቦባቸዋል። ሐምሌ 30 በዋለው ችሎት ከቀረቡባቸው ክሶች መካከል በአንደኛና በሁለተኛ ክስ ነጻ የተባለ ሲሆን የጦር መሳሪያ ወንጀሎችን በተመለከተ የቀረቡባቸውን ሶስተኛው ክስ እንዲከላከሉ ብይን መሰጠቱም ይታወሳል። አቶ ታዬ ጉዳዩን እናውቃለን የሚሉ 5 የመንግስት ባለስልጣናትን ለምስክርነት ጠርቶ የነበረ ሲሆን በምስክርነት ካቀረቧቸው መካከል በቅርቡ ከኃላፊ
ኃላፊነት የተነሱት የቀድሞው የሰላም ሚኒስትር አቶ በናልፋንዶ ዓለም የፌደራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን መስጠታቸው ይታወሳል። ከዚህ ባለፈ አቶ ታዬ በምስክርነት ቀርበው ያስረዱልኝ ካሏቸው መካከል የሀገሪቱ ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከንቲባ አዳነች አቤቤ የሚገኙ ሲሆን፣ ምስክርነታቸውን ለመስማት ፍርድ ቤት ለታህሳስ 3 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱን የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች እለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን አመራችሁ። ባለፉት በርካታ ዓመታት በእውቁ ፖለቲከኛና የቅድመ አክቲቪስት ጀዋር መሐመድ መስራችነት የተቋቋመውና በብዙዎች ዘንድ በርካታ ውንጀላ የሚቀርብበት የሚዲያ ተቋም የመዘጋት አደጋ ተጋርጦበታል ተብሏል። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ባጋጠመው የገንዘብ ችግር ምክንያት ሊዘጋ እንደሚችል የጣቢያ ዳይሬክተር ደጀኔ ጉተማ አስታውቋል። ጣቢያው በዚህ ወቅት በእጁ ያለው ገንዘብ ለአንድ ወር ብቻ የሚበቃ መሆኑና አስቸኳይ መፍትሄ ካልተገኘ እስከ ወዲያኛው ሊዘጋ እንደሚችል ደጀኔ ተናግረዋል። የድምፃዊ ሃጫሉ ሁንዴሳ ግድያ ተከትሎ ከሀገር እንዲወጣ መደረጉን የጠቀሰው ጣቢያው ከዚያ ቀን ጀምሮ በከፍተኛ ገንዘብ ቀውስ ውስጥ እንደቆየና በዚህ ወቅት ግን ሙሉ በሙሉ ለመዘጋት በሚያስገድድ ቁመና ላይ መድረሱንም ገልጸዋል። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ላለፉት 10 ዓመታት የኦሮሞን ሕዝብ ያለመታከት ሲያገለግል ቆይቷል ያሉት ዳይሬክተሩ፣ በዚህ ሰዓት ቢሆን ጣቢያውን ጨርሶ ከመዘጋት ለመታደግ የተለያዩ የእርዳታ ማሰባሰቢያ መንገዶች እየተሞከሩ ስለመሆኑ ነው የጠቀሱት። የለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የሶማሌና የአፋር ክልሎች በመካከላቸው ሲፈጠር በነበረ ግጭት ተዋና የነበሩ እስረኞችን መለወጣቸው ተሰምተዋል። ይህ ለወትሮ በእስራኤልና በሐማስ አሊያም በአሜሪካና አሸባሪ በምትላቸው ቡድኖች መካከል የተደረገ የእስረኞች ምርኮኛ ልውውጥ አይደለም። ይህ የእስረኞች ልውውጥ በዚሁ በኢትዮጵያ በሶማሌና በአፋር ክልሎች መካከል የተፈጸመ ነው። ከአፋር ክልል መንግስት የፌስቡክ ገጽ የሰፈረው መረጃ እንደሚያሳየ ከሆነ በሁለቱ ክልሎች ዓመታትን በዘለቀ ግጭት ተሳታፊ የነበሩና የተማረኩ አሊያም በቁጥጥር ስር የዋሉ እስረኞችን መለወጣቸውን ይፋ አድርጓል። በእስረኞች ልውውጥ የሁለቱ ክልሎች የጸጥታ ኃላፊዎችና የፌዴራል መንግስት ተወካዮች በተገኙበት ተፈጽሟል ሲልም የክልሉ ኮሚኒኬሽን ቢሮ ገልጸዋል። የክልሉ ኮሚኒኬሽን በዚህ እስረኞች ልውውጥ ምን ያክል ሰዎችን እንደተቀያየሩ ግን ከመግለጽ ተቆጥቧል። አፋር ክልል አዋሽ ከተማ ላይ በተካሄደ ስነ ስርዓት ሁለቱ ክልሎች እስረኞችን በሀገራት መካከል ተፈጥሮ ከረገበ ግጭት በኋላ በሚመስል መልኩ እስረኞችን ተቀያይረዋል። ወደ መጨረሻ ጉዳያችን እናምራችሁ። የሶማሊያው መከላከያ ሚኒስትር አብዱልቃድር መሐመድ ኑር ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የባህር በር መግባቢያ ስምምነት ጋር ሰረዘችና የኢትዮጵያ ወታደሮች ከታህሳስ በኋላ ሶማሊያ ውስጥ ከቆዩ እንደ ወራሪ እንቆጥራቸዋል በማለት መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። የአፍሪካ ህብረት የሽግግር ተልእኮ በታህሳስ መጨረሻ ወታደሮቹን ሙሉ በሙሉ ከሀገሪቱ ያስወጣል ተብሎ የሚጠበቅ ሲሆን፣ ኢትዮጵያ በህብረቱ ተልእኮ ስር በሁለትዮሽ ስምምነት በሀገሪቱ ያሰፈረቻቸው በሺዎች የሚቆጠሩ ወታደሮች አሏት። ሚኒስትሩ በጥር ወር በሀገሪቱ ለሚሰማራው ተተኪ የህብረቱ ተልእኮ 90% የገንዘብ ድጋፍ ተገኝቷል ማለታቸውንም ዘገባዎቹ አመላክተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ።
አሽከር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።